አሸባሪው የውሃት ቡድን በአፋር ክልል በተለያየ ጊዜያት ባደረሰው ጥቃት በርካታ ውድመቶችን አድርሷል። ምንም አይነት ርህራሄ የሌለው ይህ ቡድን በሰው ህይወት ላይ፣ በእንስሳትና በመሰረተ ልማቶች ላይ ያደረሳቸው ጥቃቶችም የህዝብ ጠላት መሆኑን በግልጽ የሚያሳይ ነው። ጦርነቱ በሰላም ለመፍታት ወታደሬን ወደ ኋላ መልሻለሁ እያለ የውሸት ፕሮፓጋንዳ ሲነዛ የነበረው ይህ አሸባሪ ቡድን አሁንም በአፋር ክልል ዳግም ወረራ በመፈጸም በርካቶች ላይ ጉዳት እያደረሰ ይገኛል። በዚህ ሰዓትም ይሄ አሸባሪ የህወሓት ኃይል እንግዲህ በክልላችን በኪልበት ረሱ ወይም ደግሞ በዞን 2 ከ5 ወረዳና ከአንድ ከተማ መስተዳደር ጨምሮ ሰፊ ወረራ ያደረሰበትና ህዝቡ ላይም እንደዚሁ እንዳልኩ ከዚህ በፊት በነበረው ሁኔታም ያልነበረ የሰው ዲስፕሌስመንት ያጋጠመበት ሁኔታ ነው ያለው። የአፋር ክልል ከዚህ በፊት የተለያዩ የተፈጥሮ አደጋዎች አጋጥሞት ብዙ ጉዳት አስተናግዷል ያሉት የክልሉ ኮሚኒኬሽን ቢሮ ኃላፊ፣ አሸባሪ ቡድን ያደረሰው ውድመት ግን ከጎርፍ አደጋውና ከአንበጣ መንጋ ወረራ የባሰ ነው ብለዋል። ይህ አሸባሪው ኃይል አሁን በክልሉ እያደረሰ ያለው እንግዲህ ከዚህ ቀድሞ ከደረሱት በተለይም የአንበጣ መንጋ እንኳን ካደረሰው በላይ የሆነ ሰብአዊ ኪሳራ በህዝብም በአጠቃላይ በመሰረተ ልማቶች በኢንፍራስትራክቸሮች እያደረሰ ያለበት ሁኔታ ነው ያለው። የህዝብ ሀብት የሚባል ነገር በሙሉ ወይ አርብቶ አደር ህዝብ ሀብት እንግዲህ በሙሉ ያጠፋበት እንስሳቸው እንኳን ሳይቀር በከባድ መሳሪያ የዛ ሰለባ እየሆኑ ያለበት ሁኔታ ነው ያለው። አሁን ላይ ከዞኑ የተፈናቀሉ ዜጎችን ወደ መጠለያ ካምፖች በማስገባት ድጋፍ እየተደረገላቸው እንደሆነም ገልጸዋል። የተፈናቀሉ ማህበረሰቦች ወደ የተለያዩ ወደ መጠለያ ጣቢያዎች እንዲገቡ የመደረግ ሁኔታ በስፋት እየተሰሩ ያለበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ የተፈናቀሉ ማህበረሰብ ደግሞ ሰብአዊ ድጋፍ በተለይ ምግብ፣ ውሃ እንደዚሁም ሌላ መጠለያ ድጋፎች እንዲያገኙ ሰፊ ጥረቶች እየተደረጉ ነው። ግን በሚፈለገው መልኩ በቂ አይደለም። ምክንያቱም ከ300 ሺህ በላይ ማህበረሰብ ነው ከዛ አካባቢ ከኪልበት ረሱ ዞን ብቻ የተፈናቀለው ና ለዚህ ማህበረሰብ የሚፈልገው የሰብአዊ ድጋፍ ክልሉ በሚችለው አቅም ከሌሎች ከባለድርሻ አካላት ጋር በጋራ በመሆን እየሰራ ያለበት ሁኔታ አለ። ሆኖም ግን እየተደረገ ያለው ድጋፍ በቂ ባለመሆኑ ሁሉም ኢትዮጵያዊ ከወገኖቹ ጎን በመቆም ድጋፍ እንዲያደርግም ጥሪ ያቀርበዋል። ከቤት ንብረቱ የተፈናቀለ ማህበረሰብ ብዙ ድጋፍ ነው የሚፈልገው። ምክንያቱም ቤቱ የለመደው በጣም ብዙ ነገሮች አሉ። ተፈናቅሎ ደግሞ መጠለያ ሲገባ ያ ሁሉ ነገር ስለሚቀር ያንኑ መተካት ደግሞ በጣም ብዙ ዋጋም ስለሚጠይቅ ክልሉ በሚችለው አቅም ያንኑ ነገሮች በተለይ የሚችለውን ድጋፍ እያደረገ ያለበት ሁኔታ ውስጥ ቢገኝም፣ ነገር ግን ሌላው ወገን ደግሞ በዚህ ሰዓት ለዚሁ ለአፋር ህዝብ አለኝታ አጋር መሆን ያለባቸው ሰዓት ውስጥ ህዝቡ ስለሚገኝ በሚችሉት አቅም ድጋፋቸውን ማድረግ እንዳለባቸው በዚህ አጋጣሚ ማሳሰብ እፈልጋለሁ። በክልሉ ከዚህ በፊት ተፈናቅለው የነበሩና አሁን አካባቢያቸው ከአሸባሪው ቡድን ነጻ የሆኑ ዜጎችን የተሃድሶ ስልጠና በመስጠት ወደ መኖሪያቸው እንዲመለሱ መደረጉንም ገልጸው፣ በአፋር ክልል ህዝብ ላይ የተቃጣውን ይህን አደጋ ለመከላከልም ሁሉም የአካባቢው ነዋሪ ከአፋር ክልል ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት ጋር በመሆን በየግንባሩ እየመከተ ይገኛልም ብለዋል። የክልሉ ልዩ ኃይል፣ ሚሊሻና ህዝባዊ ሰራዊት በጋራ በመሆን የመከላከል ስራና ይህ ኃይል በገባበት አካባቢ ሁሉ የመቅበር ስራ በቅንጅት እየተሰራ ያለበት ሁኔታ ነው ያለው። በአጭር ጊዜ ውስጥ እንግዲህ ህዝቡ ህልውናውን አስጠብቆ ይህ ወራሪ ኃይል በአፋር ምድር ተቀብሮ እንደ ሌላው ጊዜ ሽንፈቱን ተከናንበው የሚያወጣበት ጊዜ ሩቅ አይደለም። ለዚህም ልዩ ኃይሉ፣ ሚኒሻም፣ ህዝባዊ ሰራዊትም ቁርጠኛ ሆኖ እየታገለ ያለበት ሁኔታ ነው ያለው ማለት ነው።